እንዴ ትገዩ? የኔ አባት ነፍሴ ድመት ነው ያለ ማለት ስንት አመት ስሟሽ ነው አለ። እኔ ንጹህ ሰው ነኝ፣ ለምንድን ነው የምጠረጠረው? ዛሬ ህዝባችንን ትንሽ ብናግዘው ነገ ገንዘባችን። ሰዎቹ ያልተማረ ደላላ ለማጥፋት ቆርጠው ተነስተዋል አለ። ለሙከራ አንሳኝ ብየው ሳተ። ይከብዳል፣ ሰውየውን ዝም ብሎ ማንሳት ይከብዳል። ጫት ቤት ፈልገሽ አረብ እንደመነሽ አረረረረ ደላላ ብሮከር በዚህ እድሜው አይን የሚስብ ነገር ይዘው ካልተንቀሳቀሱ አይን ውስጥ ላይ ገቡ ይችላሉ። ባንዲራ ላይ እንኳን ቀይ ቀለም ማለት የወንድነትና የደም የጀግንነት ምልክት ነው። ትራንስፖርት ድሮኛ ኩባያለን አባታችን ፊደል ካስትሮ ጠንካራ አምራችን በስራ እንዲዳብርና ሀገራችን እንድትጠቅም አድርገናል። ያው እናንተም በእኛ ተነካሪ ጥሩ ኑሮ እየኖራችሁ ነው አይደለም? እንደኔ ትክክል ነቤት ያልጋ ዓለም አንጠፍ አይደለም ያነጠፍ ነው። እንኳን ትንሽ ከተጨራመተ ከባድ ቅጣት ተጠብቀን ነበር። አብዬ ይጀምር። አይ ቡኒ አስተላለው ይደም ቻርጆች ምናቲ ለምሳፈረ ብትሰጪ እሺ ነኝ ፈጥሻለሁ። ዛሬ ማለት ለሌት መግባቷ ነው። ኦኬ ቪዳ፣ የጽሁፍ ፈተናውን በጥሩ ውጤት ነው ያለፍ። ቢሆንም 40% በኢንተርቪው ስለሆነ አንዳንድ ጥያቄዎች እንጠይቅሻለን። በመጀመሪያ ራስሽን አስተዋውቂ። ባይ ዘ ዌይ
ኢትዮጵያ ነሽ? አይ አዎ። ዶክተር ካታ ወይ የተወዳደርሽበትን የስራ መደብርም ተረከሽዋል? በመስሪያ ቤታችን ስራ ብትጀምሪ ምን የተሻለ ነገር ታስመዘግቢያለሽ? ያዘዛችሁኝ ስራ ሁሉ በአግባቡ እሰራለሁ። ኖ እንደ ባለሙያ ሙያዊ በሆነ አግባብ በደንብ አስረጃለሁ። በሰዓቱ ተገኝቼ እሰራለሁ። አልገባሽም? ድርጅታችን በማህበረሰብ ጥናት ዙሪያ የሚሰራ መንግስታዊ ያልሆነ ተቋም ነው። ከዚህ አንጻር ምን የተሻለ ስራ ትሰራለሽ? እሺ ቤልዳ ታንክ ዩ ጨርሰናል። ይህንን ህንፃ ለመገንባት እኛ ጉልበታችንን አቅማችንን ስበልስ እኮ ጣፋ በጠቅላላ ሟጠን እቺ ሙጥ ደወለች። ሄሎ የኔ ቆንጆ። ሄሎ ሳሚ፣ የት ያ? አሁን ያለሁት ሊማ ሊሞ። ቀጠሮችንስ? የምን ቀጠሮ? ኦኬ፣ ለካ ተባብለን ነበር። ደስታው እንዴ? አንላቀቃት። እሺ፣ ለምን ታዲያ ማታ እንገናኝ? ይመስላል ሞዛላ እንባዳው። እሺ ቻው። የፓሪስን የኪነ ህንፃ ውበት የሚያስልቁ ቀሽት ልጆች ናቸው። ማታ አብረን ነው እንሂድ። እባክህ ደስ ይላል። ተረጋጋ። እሺ ምን ለነበሩት? በጠቅላላ ሙጢ ቢዳይ ምን ነው? ምን ዛሬ ሰማን ነገሩን ማስጠላሽ? ብቻዬን ምፈልግልኝ። ወትሮስ ቢሆን በግድ ገፍተን እናናግርሻለን እንጂ መቼ ታናግሪናለሽ? ኧረ ተይ ቪዳዬ ተይ፣ ብቸኝነት ጥሩ አይደለም። ቢገፋም ቢለማም ከሰው ነው። የሄድሽበት ተሳካልሽ? አልተሳካ። እውነት አላችሁ? እንዴት? ሳዩት ያላማረ ሲበሉት ያቀራል ይባላል። እንኳን ለቢሮ ስራ አይደለም ለግርድና እንኳን የክት ልብሴ ለብሼ ተውቤ ሲሄድና ቡትቶ ለብሼ ሲሄድ ደሞዙም ቅጥሩም ይለያል። ሙያሽን እንጂ መልክሽ ያለባብሽ ምን እንደሚፈልገው አልገባሽም ቪዳዬ። ሰው ያየውን ያምናል። ቤቲን አታያትም እንዴ? ለዙረት እንኳን እንዴት ተሽቀርቅራና ተኳኩላ እንደምትወጣ። ቆይ አንቺ ከማን ታንሻለሽ? እውነቴን እኮ ነው ቪዳ። አሁን ሳለባብሳ ስትወጣ መንገደኛው፣ ሽማግሌው፣ ወጣቱ እንዴት እንደሚያያት አይተሻል? ሌዲ ቆንጆት ቀሽቷ እሷም ታቀበታለች። ኮራ ቀብራር ብላ ፈገግ ስትል ይሄን የጎረምሳ ልብ ቀለጥ ታደርጓለች። ምን ይጠቅማል ፍርኑስ? አይ እንዴ ባይጠቅምም አይጎዳም። ሁሉም ነገር በጊዜውና በወቅቱ ሲሆን ያምራል። ኢንጂነር ዳይት ይባላል። ጓደኛዬ ነው፣ የስራ ባልደረባዬ ነው። ያለቀይ ወሩ ዛሬ ግን ትቀጣለህ። የፈለጋችሁ ጋይስ ምን ይቀጣ? ሜዞ ቦርካ ለምሳችን ሜዞ ቦርካ ይበዛል።
ቪዳ ቤት አልመጣች? ተኝታለች። ለምንድን ነው የማደንሰው? አታስጨንቂ። መደነስ አልወድም፣ በዛ ላይ አልችልም። እንዴ ለዚህ 50 አመት ለማይሞላ እድሜ ለነስና ማይደን እንዳይመጣ ነው። ሰዓት መስይ ማለትሽ ሰው እንደመሰል ብዬ መሰልኩ። ሁለተኛ እቀይ ትለኪና እንጨ ሄሎ ቲና ሄሎ ደውልሽለት እንዴ? ስልኩን ቴክስት አድርጌልሻለሁ። ደውይለት አሁን። አዎ ደውልሻለሁ። ከዚህ በኋላ ስለዚህ ፕሮፖዛል ማየትም መስማትም አልፈልግም። ፕሮፖዛሉን አስተካክሉት እንጂ አንፈልገውም አላሉ። ስንቴ ነው እናስተካክለው? ልክ ነህ። ደረሻ ጊዜ ሰጡን ኮሜንቶች አይተን እናስተካክለው። ዲቭ የጎዳና ጻናቱን ንርዳ ብለን እኛም ወደ ጎዳና እየወጣን ተስፋ አትቁረጥ። እያየሻት ሂጂ ደንባር። ቤቲ አው ስራ ላይ ነኝ። ቆይ መልሽ እደውልልሻለሁ። ስልኬን ማን ሰጣት? ሳሚ። እኔ ሰጥቻት ይሆን እንዴ? ሰጥቻታለሁ ማለት ነው? ያማል እንዴ አንተ?
አንዴ ለማመሳከር ኦሪጅናል ዶክመንቴሽን ሰጪ። ሻል መስለኝ እኔ አላምንም ፋክሽላስ አይመስልኝ ተመችቶሻል ዊ ዋንዶች ስንወዳቸው ኩራታቸው ስንጠላቸው ደግሞ ልመናቸው እኔ ግን ወንድ ብሆን ኖሮ አንቺንም እቺንም አትቀርኝም ነበር ከመኪና በላይ እንደምትፈጥነኝ ስለማውቅ ነው ብሩሽ ነው የወሰድኩት። ቪዳ ተሳካልሽ? በጣይጣይቱ አብረቅራቂቱ ጣ ዩቱ አለች እንዴች ራስ ላይ ቋጣ ሰው ላይ ቋጣ ነው ተዘቀይ ሆሽ ሄሎ ቲናይ አንተ ለምንድን ነው ጓደኛ የቤት ስልክ ማያነሳው ማዲቭ አረ ያነሳ መኪና እየበላ እየነዳ ስለሆነ ነው ይውል ቢያነሳ ይሻላል እሺ ቆይ ዛሬ ግዴውና አለ ትናይ ትራፊክ መልሽ ይደውል ይሻል እበላለሁ ብዬ ተበልቼ ነበር እዛ ቤቲ ስልኬን አይነሳም ብላ ተጨናንቃለች አንተ እዚህ ሳቅ ለምን ደም ትጨናነቃ እሱን ማታ አንድ ሁለት ይያልን በጠይቃታ ይሻል ነው ሳን የሰጡንም ፕሮፖዛል ኮሜንቶቹን ሳናስተካክል ንቅንቅ የለም ኮንከ ጨረስም በኋላ I don't think so. ግዴታ ዛሬ ማለቅ አለበት? አለበት። ሊማሊሙም እኮ ባንድ ቀን አልተገናኘ። እያረፉ እየጠጡ እየሰሩ እኮ ነው የጨረሱት። ቢዳየሙች ያንቺ ዶክመንት ምንም አይሰራላቸው ይመልሱልሻል። ደግሞ ስራውን ቢሆን በራሱ ጊዜና ሰዓት ይሆናል አትጨናነቂ። ብቻ አንቺ ተስፋነት ቁርጭ። እሺ? አሽና በተነሽ ይሄ ልብስ ሽንቃይሪ ነው ምን ይደብስ ቦታ አለ እኔ ትም ይደል ፈልግም ቢዳ ደግሞ ተጠቀደ ወደ ስራ አውጣና የሰጡን ኮሜንቶች አንብብልኝ ፕሮጀክት ያስ ኮምድ ነው ያ የቀድሞ አለች የቶ ቪዳ ምን አይነት ጎበዝ ተማሪ ነሽ? በከፍተኛ ማርክ ነው። አረ እባክሽ እሺ።
ይሁንሽ ደንባራ ነገር እንደዚህ ገፍትሮ ነበር የማሊሞስ መግዛት። ሄሎ ሄሎ ጠናስጥልኝ ቪዳ? አዎ ነኝ። ዳዊት ባላለው ቀድም ተጋሽተን የነበርኩት ልጅ ነኝ። አስታውሽኝ? ኦሪጅናል ዶክመንቴን እኛ ጋ ነው። አንቺ ጋ ያለው ዶክመንት በጣም ያስፈልገናል። ከቻልሽ አሁን መገናኘት እንችላለን? አሁን ሩቅ ቦታ ነው ያለሁት። ጠዋት ላገኛችሁ? እሺ ያለሽበት መተን እንወስዳለን። ጭራሽ ያለሽበት መተን እንወስዳለን? እሷ ለምን አትመጣም? ዶክመንቱ በጣም ያስፈልገናል። እንሄዳለን። እንዴት አለ? ለጓደኞቿ እንኳን ትንሽ አታዝንም? ምን አለ ለነሱ ሞራል እንኳን ስትል ከቢዮም ከሲዮም ከይፉን ቀልቀል ብታረግ አያስቅም። በቃ ፈጣሪ ስብሩ ስትሬት የማምጣት ይወዷል አይወዱም? አንተ ልጅቷ ግን እንዴት ጂኒየስ ናት! አረ አቡ ተረጋጋ። ቀኑ ሙሉ ስለዛች ደንባራ ግሬድ እናውራ። ስማ የነገ ስራችን ልጅቷን አግኝተን ዶክመንቱ አልመልሳለን የኛም ፕሮፖዛል እንቀበላለን። አሁንስ የዚህ ፕሮፖዛል ነገር ነው። ሄሎ ውስጥ ነን ግቢ። ማን አያት አለ? ቤትዬ እርሜሽ ረጅም ነው። አሁን እኮ እያነሳንሽ ደብል ቮድካ። ለምንድን ነው ስልክ የማታነሳው? ማንሳቱ አስፈላጊ ስላልሆነ። ሰሞኑን ከባድ ስራ ስለነበረብን ተጨናንቆ። መወደድ ብርቅ ነው እንዴ? መወደድ? እኔና አንቺ ያን ያለ የቀረበ ግንኙነት አለን እንዴ? ዴድ አንተ ማገዝ ግዛው አንቺ ማገዝ ነው። እግሬ ላይ ወድቆ ባይለምነኝ እኔ ቤት አይደለሁ። የልስቴት ነው ቤትዬ። አንቺን ጥዬ ከመሄድ ሊማሊም ገደል ሂድ። እንግዲህ አዲስ ነገር ካልተፈጠረ ይልሳካ። ምኑ? ስኮላራ ያልቀላጥ እና ከሰሞኑ ምልካት ይመስለኛል። ማን ቤቲ ነው? እኔ ሲያሳሰበኝ እዛችኛው ነገር ነው። እሷ ደግሞ ምን ሆነች? አስተምረን አስመረቀን። ከዚህ በኋላ ስራ ፈልጎ መቀጠል የእሷ ድርሻ ነው። እሷ መቼ በወዘነችና ነው? ቆይ ሲቢዋን ልሰጥ ሄዳል ነበር። ምን አሏት? የተሳካል መስለኝ። ደግሞ ይላርፍ ስበጣ ደግሞ አላስተኛኛለች።
አፈቅርሽ ነው ልጅ። ሰሚያለሽ ቢደ ቃላቶቹን ባይምሮ እስከ መደረደር ይልቅ ወጣ ብሎ ባካንሲ ማንበቡን መረረውት ቢቀድም አይሻልም? ደግሞ ማንበብ ከፈለክ ሳሎን ትሸታነብ ና ምን ማትርብሽት መጥረግሽ ሳይሆን እኔ ለማማል እንዴ አለቀጥ እንዴ መናጥሽ እኮ የለለሽ ከታ መጪ እሰይ አበጆ አለቀጥ መናጥ ወደ ካመው ይቆ ለልስ ለምገባ ማለት ነው ስደውልልኝ ሰጥተን ኡ ስልኬ እኮ ካርድ የለውም ቀብድ ማነው ማነው እንዴ ካለት ነገር ማነው አይደል መፈልግ ምን እንደ መብራት ነው ሆነ ምንድን ነው ሰው ፈልጌ ነበር ሰው የምን ሰው በድረስ መጣ ይቅርታ እኔ እንዳንተ አይደለም ይቅርታ አድርጌልኝ ቤት ሳስቼ ይሁን አንተ ሳሳት ከመኛ ቤት ነው የቪዳ ቤት ነው ቪዳ ቪዳ ለምን ያለከው እሱ አይመለከትሽ ምን ያለ እህቱ አኮ ነች እ እና ይቅርታ ይሄን ጥላ ነው ስጥልኝ። ዴቭ አንተ እንደዛሬ ድንግጭ አላቀ የናቶ ጅንጉርጉር ነው የሚባለው ለካ እውነት ነው። እንደዚሁ ከጅንጉርጉሩ በላይ ለሊማሊሞ መንገድ ፕሮፖዛልስ እኔ ተመልሽ ወደዛ ልሂድ። ቪዳይ ዛሬ ሰርፕራይዝ አለ። የምን ሰርፕራይዝ? ዛሬ ምን እንደተፈጠረ ታውቃላችሁ? ምን? Guess what? ዴቭ ቤትስ አመጣ። እንዴት መጣ? ስለምኝኝ ፍቅርሽን ረግጬ በመሄዴ ተጸጽቻለሁ። አላለ ደሰላችሁ? ሃይ ዳዊት እባላለሁ። ይቅርታ አስቸገርኩሽ አይደል? ያጋጥሙ ምንም አይደለም። እሺ አመሰግናለሁ። ሃኒዬ ብቃሽ አይበቃኝ ሰውድሽ
ከፈለክ አትውደደኝ። አትውደደኝ ሰማያን። እኔ ሞዶ ዴቭን ብቻ አፍቅሬው እንዳይመስል እላ ሲዞኝ ነው እንዲሚያረግ። ሀኒ የኔ ቆንጆ፣ ላንቺ ብዬ ነው እንዳትቆጭብኝ ስለምፈል። ደፋ አሁን ታውቀና ስለሞች ነው ሀኒ ምናምን ስትንሽ አጠፍ ጅ ሀኒ በእናት ዞር በል ቺ ዞር በልን ቦታ አቶኝ በእናት ሀኒ ሀኒ አትበልብኝ፣ ዞር በል ወደዛ። እንዴት አደርሽ? ወጭ በቁርሴ አራውን እሺ። ወጀመረ ቢጂን ተርተሻል። ቢጂን ተራክ ማለት ታይሙት ማለት አሞት መሰለኝ። ምን አናማ ሊድ ስንት ቀን ደውዬልሽ ዛሬ ባገኘሽ ሊድ ትያለሽ? ተጫውች ሳይሽ ፈሪና አይናፋር ትመስያለሽ። አይ ሰው የሚበዛበት ቦታ መቀመጥ ጨንቀኝ ማለት ይፈራለሁ። በሶሺዮሎጂ ያሁን በዲስቲንክት የተመረቀ ተማሪ ስራውን ለመስራት የግድ ሶሺየብል መሆን አለበት። ግን ጓደኛለሽ? ይቅርታ። ተይ ውደፋ፣ ችግር የለም። በቃ ልሂድ። መቼ ነው የማገኘሽ? ላስብበት። እንዴ ሌሎች ሴቶች ላስብበት የሚሉት ለመግደርደር ነው። የእሷ ግን የእሷ ምን? እስቲ አስበው። ስራ ለመስራት ላስብበት ካለች በጓደኝነት ብትጠይቃት ደግሞ በዙሪያ የተጻፉ መጽሐፍትን ካነበበች በቂ እውቀት ከያዘች በኋላ ነው እሺ የምትል። ያ ደግሞ አመትም ሊፈጅ ይችላል። ስለዚህ ተስፋ ቁረጥ። እውነተኛ ጓደኛ ለማግኘት አንድ አመት ምን አለ? ስንት ዛሬ ተጠይቀው ነገ እሺ የሚሉት ቆለጃጅት በሞሉበት ከተማ የዚች አይነቱን ደንባራ መለመንማ ነውር። ይልቅ ነውሩ አሁን የተናገርከው ነው። ቪዳን አታውቃት። አረ ማምረር። ለማንኛውም እንደምንም ብለህ ይሄን ፕሮፖዛል አስብ።
የኩባ ወታደሮች ናቸው። በኢትዮ ሶማሊያ ጦርነት ለኢትዮጵያ መስዋዕት ነው። ቦታውም የኢትዮ ኩባ ወዳጅነት ፓርክ ይባላል። ሀሳቡ መልካም ነው። የተነከረ ፕሮፖዛል ስላላቀረባችሁ ነው ያላለፋችሁት። በእኔም በኩል በቂ ነው ለማለት ይከብደኛል። ግን አይሆንም ከመንላችሁ በተሻለ ሐሳብ ላይ ጠንከር ያለ ፕሮፖዛል ይዛችሁ ብትቀርቡ። ቀጣዩ ሚቲንጋችን ላይ አቶ ዳይት ግዴታ መኖር አለባቸው። ይመጣል። ዛሬ ማስቸኳይ ነገር ገጥሞት ነው የቀረው። ለዚህም ይቅርታ ጠይቋል። ምን እንደማረኝ ታቃላችሁ? እናውቃለን። ምንድነው? ከዲፍ ጋር ማግኘት ቤትዬ። እኔ ግን አንቺን ቢያረጋይ ኖሮ ገንዳው አስገባውና እንደ ብርድ ልብስ እርግጥ ነበር ማረጋ። ያማህ እንደው ብዙ ሴቶች ስትራመር ትፈጥናለህ ስላሉኝ ጂም ምናምን ጀምሬያለሁ። ላንተ ጂም አይደለም ጂን ጠጣበት ውልቅ ያረጋሃል። ወይ እሱ እኮ አሉንልህ ብሎ ነው ዋና መዋኘት ምናምን የጀመረው። ያለበዛ በጂብ አስበላው። አሪፋስ በዚያ አካባቢ ከአንቺ የተሻለ ጂብ ስለማይገኝ እስኪ ነይና ገመት ገመት አድርጊ። አንተ ስማ ጓደኛስ አያ ጂቦን ጠይቂያት። አዎ አዎ ሁለተኛ እዚህ ትመጣለሽ። እኛ ያሰብነው ወላጆቻቸው ላጡ ጎዳና ተዳዳሪዎች መጠለያ ካምፕ ነው። አይዲያው ጥሩ ነው። መጀመሪያ ግን የፕሮፖዛል አርስት ስለታለ። እንዴት? እናንተ ያላችሁት ጎዳናና አስከፍ ገጽታ ነው። ግን ከመጥፎ ነገር መጀመር የሰሙን እይታ ስለሚሰብር ከዚህ በፊት አርስቱ መስተካከል አለበት። ግን እኮ ጥናቱ የሚያተኩረው የጎዳና ልጆች ላይ ነው። አዎ። ታዲያ ምን እንደረ ነው የምትይው? የብዙ ነገር ቁልፍ በዚህ ቀለዳ በፍቅር ቤት ስለደረሰብኝ ስሜት ሁሉ ይገባኛል። እና ሌላ ሴት ተጠበሰ ለምትለኝ ይገርም። እሺ በቃ አንዴ እንዳገኘው ብቻ አርዳኝ። ልጅቷ መች ትፋታውና እንደ ሊማሪ ሞ መንገድ እኮ እንዴት ትቅልል ያለችበት። ቆይ እሷ ማን ሆና ነው ከኔ ትበልጣለች? ብታያት እኮ ታውቂያታለሽ። እኔ ማቃት ሴት አታከት
የልባው ቃቁነሽ ታደስ አለን አለ። እኔ ምንሽ እንዶ አንቺ ይሄን ያህል ዘመን የሰውን ሆድ ስትሞይ ያንቺን የሚሞላ ሰው ይጥፋ። የሚሞላልኝ አጣሁ አልኩ። ያው ለማከሽ ይሄን ያህል ዘመን እንደበቁ አያተ ዝንበል ልዘ ሳትጠየቅ አትዘላል። ይልቅ እስቲ ካርድ ሞላልኝ ዛሬ እንኳን ሄድማ። ግዴለሽም ዛሬ ብቻ ቤት ትደርበሽ ጥልኝ እንጂ እሷ ካደረች ግዴለሽም። ሽባ እንጂ ምን ምንት ቋንቋን እኔ ለምን አትማርም? ምን ያረግልኛል ምን ያረግልኛል? ይልቅ የሚጠቅመው ሰራሽን ሰራ አድርገሽ ገንዘብሽን ያዝ ቋጥር አርጎ ምን ነው የሚጠቅመው? ጭቅጭቅ አሁን ማንሳት አማለሽ? የታው ከመስሎኝ ነበር። አሁን ደግሞ መንገዱን ቀየር አደረግኩ። እንደ ቢዳ ነው ብዛት ብልሻ እንደፈለግ። ይህ ግን ብዙ ያየሁባት ብዙ የሞቁባት ልጄ ናት። አንተም ዛሬ ልጅነቷ ቢያስጠላህ ልጄ ብለህ ቆይ እንዴ! አሁን ምን አድርግ ነው ብትይ ሁለቱም ልጆችህ ናቸው። በኩል አይንያቸው ነው ምን? ጥሩ አንቺን ቢዳ ልክ እንደ ቤት ተቆጣጠሪያት። ንገረኝ ካልሽማ ከማንም ጎረምሳ ጋር ላይ ታች ስትል ነው ያየኋት። ማን? ቢዳ? አዎ። እሺ ለማንኛውም ደውልላ። ቻው። እደውልላለሁ። አቺ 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 ጥሩ የዋሪ ለውጥ ከማን ጋር ነው? ቢዳ አይ ቤት ከመናደዷ ብዛት ፊቷ የሌማ ሊሞን መንገድ ነበር የሚመስለው። በለስ ይሄ ሳት ለብሶ ሳት ጎርሶ የሚባለው ነበር ወይ? ዛሬ በሱ አይቅ ሷላት አንዴት ዴቫን ሰበናት እና ዘጋ። ታዲያ ትደውላለች አቃጠልሽ ነው ጋር ተቃጠልን ታይ ቴቤት ያቃጠልሽ አቃጠልሽ ነው እኮ። ቪዳዬ
ዴቭ ቤቲ ነኝ። ቤቲ ስራፈት። ዴቭ ከስራ በቀር ምንም ግንኙነት የለም። አምሻለሁ እኮ ቤት በየቤነተኛ ምንድን ነው? ዴቭን የታባሽ ነው የምታወቂው? የታባሽ ነው የምታወቂው? ዴቭ ሲቪን የጣልኩ ጊዜ ፈልጎ አመጣልኝ። እና ፈልጎ ያመጣልሽ እንደሆነስ መደወል አለባት? አይ ስራ አላስቀጥርሽ ብሎኝ ነው። ስራ አላስቀጥርሽ ብሎኝ የት አባቱ የሚያውቀውን ስራ? እኔ እኮ ዴቭን አውቀዋለሁ በደንብ ያበደግ ብኝ። አረ አይደለም፣ ጥሩ ልጅ ነው። ይህንኝም አውቀዋለች። ዴቭ ለምንድን ነው የምታካብደው? አሁን አትጨናነቅ። እንዴት አልጨነቅ? ቤቲን አጣሃት? ግንኙነት እንዳለን ካወቀች ነገር ተበላሽ። በእርግጥ የአማርኛ መዝገበ ቃላት ግንኙነት የሚለውን ቃል ብዙ አውዳዊ ፍቺዎች አሉት። ዋነኛው ግን ግንኙነት ነው። ቆይ አንተ ነክተሃል? አልነካም። ስለዚህ አትጨናነቅ። አንተ ደግሞ የምትቀልድበትን ቦታ አታውቀውም። ነገ ግዴታ ማግኘት አለብን። ፕሮፌሰሯስ ስልኳን ቢስላለኝ እዚህ መሆናችን ቴክስት አድርጌላታለሁ። እንዴ እንዴ ዴቭ ምንድን ነው የምትለው? አሸባሪ መጥቷል። እንዴት ናችሁ? እስካሁን ደህና ነን። ከዚህ በኋላ ደግሞ ያለውም አንቺ ነሽ የምታውቂው። በእናትህ ዝም በል ዴቭ፣ ማውራት አለብን። ለምን ጊዜሽን በከንቱ ታቃጥያለሽ? እኔ ለአንተ ፍቅር የማጠፋው ጊዜ አይቆጨኝም። መስኪን ከንቱ ልፋት። እስኪያት ዝም በል ወሬ። አንተ እንግዲህ ምን ማድረግ ይቻላል? ምንም ማድረግ አይቻልም። ምን ላርግሽ? አይ ቪዳ ስልኳን ካየሽ እንድትሰጫት ብላ ነው። ምን ቤት ነሽ አንቺ? ምንም ወረኛ እቺ። ስልክሽ እኔ ጋ ነው። ለምን ፈለግሽው? ፈልጊው። ስልክሽ በአሁን ሰዓት ከአንቺ ይልቅ ለእኔ ነው የሚያስፈልገው። እንኪ የኔስ ጠፋብኝ። ሲሙ ብቻ አይጠፋም? ይጠፋል፣ ግን ሲቪ ያስገባባቸው ቦታዎች ሁሉ ያን ቁጥር ነው የሰጠሁት። እየዞርሽ አዲሱ ስልክሽን ስጫቸው። አሁንስ ቤት የምር አስጠላች። ተከሳሽ ተጠላው በሚል ተልካሻ ምክንያት የገዛ እህቷን ከሊማሊ ሞገደ። ስነ ስርዓት። አይ ቅድመ ጥንቃቄ እንድታደርግ ብዬ ነው። አይሻልም? ሄሎ ቲና፣ ጨረሳችሁ? አዎ፣ ዛሬ ዳዴ የለም። እንደፈለግን ነው የምናመሸው። ሙች የኔ ቆንጆ ሻንጣ ተመላሽ። የምን ተመላሽ? ይኸውልሽ ጋሽ መጥተዋል። አዎ አንቺ ብላ ሲሸናቁ
ፍላይት ተሰረዘ። ከመሽ ወዴት ነው? ምን መሰለህ ዳድ፣ ዛሬ ጓደኛዬ ልደት ነው እና እነሱ ጋር ነው ማድረው። የማድረው ይሄም አይሆንም። ደርስ ማውትልህ በእግዚአብሔር በናት ዳድ። በዛ ላይ እሄዳለሁ ብዬ ስጦታ ገዝቻለሁ። አኔ የምት ያለሽ እንዴ? እኔ እስከ ዛሬ ማን ጠይቆኝ ያውቃል? እንግዲያው እስከ ቢዳ ጋብራችሁ እ? እሷ መሄድ አትፈልግም። እኔ ከዚህ በላይ ስራው ሊማሊ መሆን ይነብኝ። ሶ ምን ሶ አለው? ወተን አንድ ሁለት እንበላ። አንድ ሁለት ይሄን ስራ ሳንጨርስ ንቅንቅ የለም። ቆይ ቡና ልጨምርልህ። ቡና ኛው ግሬ ቡል ያሳየኝ። ትመጣላስ? መጣም ነው። አረ ራስና በእውን አይደለም በተአምር የማታምነው ነገር መተታል። ምን ነው ተቀባጥረው? ቪዛ የካፌው ሲገርመኝ ክለብ ከጭ ብላላል። ምን? ሄሎ ትንሽ ተዘከረ። ሄሎ ቪዳን ያልከው? እኔም እንዳንተ አላመንኩም ነበር። ሳሚ አትቀልድ። በዚህ ቀልዳል ካላመንክ ናና ላይፍ ተከታተል። ቻው።
ተብሎ ይሰጣል። ምታረግኝ ታቃለሽ? አንቺ ለናገር ለመጣ ነው። አንቺ ለማድሽ ነው። እሷ ለምን ይዘሻት መጣሽ? ደደባትኩኝ እንደ ሰው አስቢ። እቴ ማንም አያገባው። አይደል ቢታይ? ንቀቃት። It's not your business. እቴ ማንም አያገባው። አይደል? አላ? ሰማ ያለው ይነንገደፊ
ምንም ነገር ሳጨምር ሳቀንሽ ያደረግሽው ብቻ ተናገሪ። ነገርኩሽ እኮ አረ አንቺ ደረቅ፣ እዚህ ቤት ውስጥ ከባድ ችግር ሳይፈጠር ያደረግሽን ተናገሪ። አውጥቶሻል። ምን ላይ አልገባኝም ለማለት ነው። አረ ቤት በፈጣሪ ማታ በስርዓት ልደቱን እያከበረ እቺ የኛ ጨዋታ ብዬ ከሆነ ጎን ተከቆማለች። ይሄ ጎረምሳ አይሆንሽም ዱርዬ ነው ብዬ ነገርኳት። ወደ እኛ ትሄድ መሰለሽ? ከዛ ደግጂ ስልኳን በቀጠቀጥ በቀጠቀጥ ስዊች ኦፍ አድርጓለች። ቢደ እንግዲህ አገር አጥፈ ማስመሰሉንማ ትከንሽበታል። ለነገሩ የማታ የቤቲን ቅጽበት አይደው ጦረር ፊልም ላይ ብቻ ነው ያዩት። ልጅቷ ለሮማንስ አልተፈጠረችም። ማታ ግን አላ እንዴት ነበር? እቺም ከሀገር ላይ እየጠፋ ያለውን ድንግልና አግኝታ አርፈትተኛል ለማለት ዘበት ነው። ሰው ሁሉ እንዳንተ ይመስላል። ምን አላካውት ብትል ነው ዝም ብሎ ይመካል። እሱስ ልክ ነህ። ብርቅዬና ድንቅዬ ድንግልና ሲገኝማ እየተጨፈረ እየተቀወጠ ነው። በራምባር ዘበት ያለፈ ሳሚ አለካት። ቪዳ እኮ ንጹህ ጓደኛና እህቴ ማለት ነች። እህት? አይ ቤቲ፣ ለካ ማታ ወንድሟን ነው አፍቅሮ ያለው ብላ እንደዚህ አስቀውጥ የነበረችው። ሳሚ፣ ከዚህ በኋላ እንደዚህ አይነት ቀልድ አቁም። ጉዳዩ ሲሪየስ ሆኗል። ቪዳ ማታ በተፈጠረው ነገር ሌሊቱ ሙሉ ስታለቅስ ነበረችው። በዛ ላይ ጠዋት ስትወጣ እንኳን ቻው አላለች። እስካሁን ስደውልም አታነሳም። የቤቲ ሁኔታ ያስፈራል። ደግሞ ምንም ነገር ከማድረግ ወደኋላ የምትለግ ጨነቀኝ። አረ በእግዚአብሔር ዝም ብለሽ አታልቅሽ ቪዳ። ፍርድ ውስጥ በእናትሽ ጥይም ብቻ ይልፍ። እሺ ትንሽ ቢና ሄዳለሁ እኮ አልበላም። እራስሽን እየጎዳሽ እኮ ነው ቪዳ። ስሞት ልሽ ቪዳዬ፣ በምትወጃት እናትሽ ይሻላል። ስሞት ተነሽ። እመቤቴን እሺ ካላልሽኝ አልነሳ። እሺ ተነሽ። ቤያ ውሃ ላምጣልሽ? በለጠ ሰላሜ፣ አንቺ ምንስ ፍቅር ቢሆን እንደው እንደዛ ማበድ ነበረብሽ? አይ ስዌር ቱ ጋድ በጣም ነው ያፈርኩብሽ። መቀማት ብርቅ ነው ደግሞ ከቤተሰብ አልወጣ። ያንቺ ማለት የእህትሽ ነው። ቦርሳሽና ስልክሽ እኔ ጋር ነው ያለው። ሱቅ ጋር መጣሽ ታገኛለሽ። ቤት ያምን ይወጣላታል። ያቺ እንደው ቅላት ብቻ ነው። ወጥ ለማቅላትማ በርበሬ ይበልጣል። ለጥቁር አዝሙድ መቼ ጣፍጣል። ሰምኛልሽ። ከዚህ በኋላ ከዴቭ ጋር በአካልም ሆነ በስልክ ትገናኙና ወንች ወይን እዚህ ቤት እንኖራለን። ሰማሽ? አንቺን እኮ ነው አሁን ሰማሽ?
ልጁ ቤቲ እንደምትለው አይነት ሰው አይደለም። ስራ ለስራሻለ እሺ አልኩት። በቃ በማን ይተፈጠረ? እህትሽ ግን አለ ምክንያት እንደዚህ አትንጨረጨር። ምን አልባት ይተዋወቁ ይሆናል። ምን አለ አንቺ እርግፍ አርገሽ ምትታዩስ? ካልሽሽ አሃ ሹንጂ እሱን አላነሳው። በቃ ደግ አደረግሽ። መቼም ስንት ነገር ችለሽ ይሄን ማድረግ አያቅትሽ አይደል? አይ ታላቅሽ ቢይ ከማንም ጋርም ሰራሽ ተዘረዘን ዝም ማለት ነበርሽ። ይሄ እኮ የክብር ጉዳይ ነው። ስኮላርሺፕ እንዲቆይ የሚፈልኩት ለዛ ባክሽ ታይ ድሮ የሚያበላሽቻት እንግዲህ ክብሬን ተስፋዬን አንቺሽ ወይስ አንቺ ብቻ በርትተሽ ተማሪ ልኝ እንጂ ሌላ ነገር ትርፉ ያኔ ኮባስን ማር በጣም ጎበዝ ተማሪ ስለነበርኩ ካባቴ ፊደል ታስሮ እጅ ነበር ዲግሪ የምትከፍል ልክ ሲያስተምረን እኮ ልክ ደግሞ አሁንም ስትመረቅ የምንሸልምሽ ነው። ምነው? ራሳቸው ለትዬ የቀዳሁትን የጨው ቡና ሰጠቻት። ለትዬ ደግሞ ከመቼ ወዲህ በጨው የምንጠጣ? ለእኔ የቀዳሁትን ምንድን ነው እሱ የምታወራው? ለትዬ ቡና ለምዳ እዚህ ስ ቤቲ ደውል አንሹና ሁለተኛ እንዳደውል ብለሽ ጆሮ ላይ ዝግበት አንሹ ሁለተኛ እንዳደውልኝ ተቀይመሽኛል አይደል? አልተቀየምኩሽ። ተቀይመሽኛል። እኔኮ ይሄን አርጊ ይሄን አታርጊ የምልሽ ለራስሽ ብዬ ነው ቤቲ። እኔ እኮ ህፃን አይደለሁ። ቢያንስ የሚጠቅመኝንና የሚጎዳኝን አውቃለሁ። ለፍቅርና ለወንድ ገና ህፃን ነሽ። ዳዊት ማለት እኮ ሰውን የዋህ መስሎ ስለሚቀር ምስኪን እንጂ ዱርዬ አይመስልም። በሴት ልጅ ህይወት መዝናናት የሚያስደስተው አረመኔ ጨካኝ ወንድ ነው። ማ ዳዊት? አዎ ዳዊት። እኔ እንዳንቺ የዋህ መስሎ ይቀርብ ሙሉ ልቤን ከሰጠሁት በኋላ እንዳፈቀርኩት እርግጠኛ ሲሆን የትም አትሄድም ብሎ የገዛ ጓደኛዬ ከገዛ ጓደኛሽ ጋር አሁን ደግሞ እህቴ አንቺ አታልቅሺ። ቆይ ቆይ ዴቭ እውነተኛ ሰው ቢሆን ኖሮ ቢያንስ የኔ እና የሱን ግንኙነት አይነግርሽም ነበረ? አዎ ግን ከስራ ውጭ ምንም ግንኙነት የለንም። አረ በቃ ከዛሬ ጀምሮ አላገኘሁም። እንዳትደውልልኝ። ምን ሆና ነው? አዎ እኔ ግን ላንዴና ለመጨረሻ ጊዜ አግኝቻ ላዋራት ፈልጋለሁ። እንዳትደውልልኝ ማለት እኮ እንዳታገኘኝም ማለት ጭምር እኮ ነው። ምን ሆናል ዴቭ? አገኛታለሁ።
ፊዳ ምንድን ነው ችግሩ? እህቴ በፍቅር ስትሰቃይ መክዳት ያልከበደ እንዴት እኔ ነገር ሊያሳስብ ይችላል? መክዳት ቤት ነው እንደዚህ ያለችሽ? ካወቅተውኝ ላታምኝ ትችያለሽ። የሰማሽው ነገር ግን ፈጽሞ ከእውነት የራቀ ነው። እኔና ቤቴ ምንም አይነት የፍቅር ግንኙነት የለንም፣ ሊኖረንም አይችልም። አራቷሽ? እሺ አንተ ግን ባትወዳት እሷ ግን በጣም ትወዳለች። ፍቅር ሳይሆን እልህ ነው ያለባት። ሰዎች አቀኝነትን እንዲረዱ ለምትፈልግ ሆነ የሌሎችንም አቀኝነት መረዳት ግድ ነው። ሰዎችን በጣም ነው መረዳቸው። ቤቴንም ተረዳታ። ቪዳ ጭንቀትሽ ይገባኝ። በእኔ ምክንያት ምንም አይነት ጉዳት እንዲደርስብሽ አልፈልግም። እኔ አልተጎዳሁም፣ እህቴ ግን እንድትጎዳ አልፈልግም። አየሽ ልዩነታችሁ? እሷ ያንቺን ቅንጣት መልካምነት የላት። ምናልባት ከዛሬ በኋላ እኔን ላታገኝ ወስነሽ። አዎ እሱ ነው የሚሻለው። ትችያለሽ፣ ግን አንድ ነገር አትርሽ። ጓደኛ ነን ልክ እንደ እህትና እንደ ወንድ። ትክክል። እህት ጎርቶ ወንድም ይቅርብኝ። ቪዳ ቪዳ፣ እንደ ጦር ስለምትፈራኝ አታገኘው። ይልቅ ጋይስ የግራጁዌሽን ነገር በጣም አስጨንቆኛል። አዋታካውች አንዴ ተነጋግረን የጨረስነው ነገር መሰለኝ። ቢሆንም እውነቷን ነው፣ ያስፈራል። የዳዲን ጉጉት ብታየው እንቅልፍ ተይዟቸው አታውቅም። ወይ አንቺ በየሰው ቤት ሳሎን ሁሉ ተለጥፎ የምታየው እኮ ፎቶ መነሳነስና ጋውኑን አብዛኞቹ ከኮሌጅ ዩኒቨርሲቲ አለ የተቀበሉት። ከፎቶ ቤት ተከራይተውት ነው። ሶስት አመት ሙሉ የትራንስፖርት የኮፒ የወርቅ ፍያ እያልኩ የወሰድኩት ቢጠራቀም ኖሮ አይደለም ግን ፔጅ ሰራበት ነበር። የትምህርቴ ሲገርመኝ ደግሞ አሁን እንዴ ብዙ የሚያስጨንቁኝ ነገሮች አሉ። በተለይ ስራ ለመጀመሪያ በጣም ነው የሚያስጨንቀኝ። አብረን እኮ እንስራ ያልኩሽ እኮ ነው። ካንተ ጋር መስራት አልችልም። ፊዳ ለምን ወደ ኋላ ትመለሻለሽ? አብረን መስራታችን ግድ ነው። በተፋቱ ቤተሰቦች መሃል ማደግ የሚያመጣውን ችግር እኔም አንቺን ጠንቅቀን እናውቀዋለን። ስለምንድን ነው የምታወራው? ያንቺና የቤቴ ህይወት መስመር በጣም የተለያየ ነው። እንዳትጨርሰው። ቤቴ ማለት እህቴ ብቻ አይደለችም፣ ለእኔም ለእናቴ የህይወት ዋስትናችን ነች። እናቴን ከነ ፍቅሯ ከነ ስተቷ የተቀበላት ጌታቸው ነው። እሷ ለኔ የከፈለችው መስዋዕትነት አንተ አታውቅም። አሁንም የዚያ ኩባኤ ፍቅር አልወጣልሽ። የእሱን ፍቅር በቢዳ እንደምትወጪው አውቃለሁ። ስሚ፣ አገር ጉድ እያለኝ ከነዲ ቃላሽ እኮ ተቀብዬ ያገባዎች ግን እኔ ነኝ። እናቴን ሰው ባገለላት ጊዜ ሁሉን ችሎ የተቀበላት ጌታቸው ነው። ዳዊት ለኔ ስትል ከቤቴ ጋር ነው። አይከብድም። ፍቅር ግን መስዋዕትነት ይጠይቃል። ፊዳ አንቺ እንጥሉ እስኪበጠስ የምጠራ አንቺን አይደለም እንዴ? እንጥሉ ይበጠስ። አቤት። ቪዲዮ ይትዳ ነው። ስልኳ ላይ ስደውል አታነሳም። ከወጣሽ ቆየች እንዴ? እንዴ አረ ከወጣች ጊዜም የላት። ወረኛ ማቃጠረ ነው እንጂ ደንበኛ ንጉስ ነው። ነገርኩ። ኬት ሲቪን ያስገባባቸው መስሪያ ቤቶች አዲሱን ቁጥር እየሰጠ ዞሮች በትኝ ራሽኝ። ታዲያ ነው ስልክ አታነሹ? ስልኪን ቻርጅ ላይ ሰክቼ ሄድኩት። ቹም ባይምሮ እስከ መደደል ይልቅ ወጣ ብሎ ባካንሲ ማንበቡና መረረቱ ይቀርም ይችላል። ማስረጃዎችሽ የተሟሉ ናቸው?
የጽሁፍ ፈተና በሚገባ አልፈሻል። ለኢንተርቪው እንደምንሻል ፈረጣቀንና ለተብለ አንዱ መሸል ሲባል የኛው ሊነጋ ነው የጨለመው ከፍቶት አይቀር በጥቁረቱ በአዲስ ማለዳ ይተካል ንጋቱ ለየቅላው ፍጥረት ሁሉም በልዩነት አንዱ እዚህ ሲደሰት ሌላው በማዘን ቤት እውነትም እያለች አቅሙ ሳይቀበር ሁለቱም በአንድ ቤት እንዲታኖር ነበር አንዳንዱ ለፍቅር ሌላው ግን ራሱን ሲያስበልጥ ይታያል ከፍ ሲያረግ ነፍሱን የሷም ሳይታወቅ ልቧ ያለው እውነት ያቺ ግን ባፍ አድራ ይቺን ስትሸፍናት ቪዳ ከዴቭ ጋር ያለሽን ግንኙነት ታይ ስራው ግዴታ መሰራት አለበት። ቆይ አንቺስ ይሄን ሁሉ ጊዜ ያለ ስራ ቤት ውስጥ መቀመጥ አይሰለችሽም? ሰው አብረን ስራ ሊማ ሊሞኑም እኮ በህብረት ነው የገነባት። ተባብረን ይሄን ፕሮጀክት ከግብ እናድርስ። እሺ እሺ አልሽ? ቴንክ ዩ ቪዳዬ፣ ቴንክ ዩ፣ ቴንክ ዩ ቪዳዬ። ሆቴላችን ለፕሮግራማችሁ ሙሉ ወጪውን ይሸፍናል። የሚዲያውን ሙሉ በሙሉ ሽፋን ስራ በእኛ ላይ ጣሉት። እሺ በጣም እናመሰግናለን። ያው በፕሮጀክቱ መሰረት ፕሮግራሙ በዚህ ሳምንት መጨረሻ መቅረብ ስላለበት መፍጠን ይኖርብናል። ለእውነት በጣም ነው ማመሰግን። ለምን? የላኛው ማንነቴን ሳይሆን የተደበቀ ማንነቴን ስለማል ማንንም ያሰጠኝ ቦታ ማግኘት ስለሰጠኝ ነው። እኔ ነኝ ማመስገን ያለብኝ። እስከዛሬ የነበሩትን ችግሮች ተቋቁመሽ አብረሽኝ ነበርሽ። በዛ ላይ ለዚህ ፕሮጀክት ትልቅ ሚና ተጫወትሽ። አመሰግናለሁ። ለፕሮግራሙ ለተቀን ለቀረን ታውቂያለሽ። አስቤበታለሁ ግን ፈራሁ። ለምን? እስከዛሬ የነበሩትን ነገሮች በደል ተወጥተሽ እንዴት ያስፈራሻል? በዛ ላይ ይሄ ስራ ላንቺ ማንም ሊሰራች። ኤኒዌይስ የነገ ፕሮግራማችን ለተጠበቀ ነው።
ምንድነው እሱ እንደዚህ ያበሳጨ? ለምን አትነግረኝም? ነገረኝ እንጂ። እስቲ ዝም በይ። እንደዚህ ሆነ እያየህ እንዴት ዝም እላለሁ? ጌት ምንድነው ሆንከው? ውይ ለብሷን ነበርሽ ጋርዴ? አሁን ደግሞ ወተሬ ተጠቃት። ህፃን ስላልሆነሽ ጠባቂ ያስፈልጋል። አረ እባክህ ትንሽ ውጭ ነይ። ውጪ ትሰማኛለህ? እንደፈለኩ የምጫወትባት አሻንጉሊቴ ነው። እሺ የምትሰሪው ምን አይነት አስነዋሪ ስራ እንደሆነ ግን ይታወቅሻል። አረ እባክህ እኔ የማውቀው ፍቅረኛ እንደሆንክ ብቻ ነው። እሺ ተነሽ ውጪ። ቅናት ነው እንደዚህ የሚያደርግሽ? እኔ በዚህ አሻንጉሊት ብቀናው? አትጩሂባት አትጩሂባት። ጨይ ነው የሚገርም። እንዳትነሽ ተነሽ ውጪ። እኔ ነው የምሰማ እሱ ነው የምሰማ? ራሴን ነው የምሰማው። ምን እንደ አሻንጉሊት ከምትጫወሽባት ህፃን የማይጠበቅ መልስ መሆኑን አውቃለሁ። ጨክታ እኔ ላይ ነው አፍሽን የምትከፍቺው። ታቻ ድርጌሽ አውቃለሁ? አረ ሊዛን ዛሬም ታውሽኛለሽ። እኔን ከሰው በታች አደረግሽ። ለካ ባንቺ መኩራቴና መተማመኔ ስተት ነበር ማለት ነው። ለምሳሌ ሴቶች ሴተኛ ዳርነት ያ አንዱ ለፍቅር
እሺ ቤትዬ፣ ወዴት ነሽ ታዲያ? ሊማሊሞ ታብቂኝ። ሊማሊሞ